ሰላም አብርሃም ነኝ ከመናኸሪያ። ይሄ የመጀመሪያ ቪዲዮ ነው። ተወዱታላችሁ ብዬ አስባለሁ። ዛሬ ለመጀመሪያ ጊዜ ይዤላችሁ የመጣሁት ምንድነው ኦንላይን እንዴት በቀላሉ ገንዘብ መስራት እንችላለን የሚለው ነው። በእርግጥ እዚህኛው ቪዲዮ ላይ ይዤላችሁ የመጣሁት የሙሉ ጊዜ ስራ ሳይሆን እንዲሁ ከስራ ገብተን ወይ ደግሞ የቤት እመቤት የሆኑ እናቶች ካሉም ደግሞ ከቤት ስራቸው በተጨማሪ ባላቸው ትንሽ ጊዜ እንዴት ሰርተው ትንሽ ገንዘብ ማግኘት በሰዓት እስከ $12 እንዴት ማግኘት እንደሚችሉ የሚያሳይ ቪዲዮ ነው ብዬ አስባለሁ። እንደምትወዱት አምናለሁ። እሺ ወደ ሙሉ እንትኑ ከመግባቴ በፊት ምንድነው ማለት እንዴት ነው የምንሰራው የሚለውን ነገር ወይም ደግሞ ለማን ነው የምንሰራው የሚለውን ነገር ትንሽ ልንገራችሁ። ዩዘር ቴስቲንግ የሚባል ዌብሳይት ነው። ኦንላይን ትሄዱና usertesting.com ትገቡና ሊንኩን ከታች አስቀምጥላችኋለሁ። የዌብሳይቱ ምንድነው ስራው? የተለያዩ ድርጅቶች አሉ። እነዛ ድርጅቶች ጋር ነው የሚሰራው። በየጊዜው ይለያያል እና እነዛ ድርጅቶች ዌብሳይት ወይም ደግሞ አፕሊኬሽን ከሰርተው ለህዝብ ከማድረሳቸው ወይ ደግሞ ለተጠቃሚዎቻቸው ከመስጠታቸው በፊት መሞከር ይፈልጋሉ። ምን ያህል ተደራሽነቱ ምን ያህል ነው የሚለውን ነገር ለማወቅ የሙከራ ሂደት ነው ማለት ነው። የሙከራ ስርጭት ነው የሚባለው እና እኛ ላይ ነው የሚሞክሩብን ማለት ነው። እነዚህ ዩዘር ቴስቲንግ የተባለው ዌብሳይት እኛን እንደ ተጠቃሚ እንደ ተሞካሪ እንደ ናሙና እኛ እንጠቀመውና ፊድባካችንን ወስደው ወይም ደግሞ ከኛ የወሰደውን የተሰማንን ስሜትና ተሞክሯችንን ወስደው ለነሱ ያቀርባል። ከዛ ገንዘብ ይቀበላል በእኛ ስም፣ ለኛ ኮሚሽኑን ይሰጠናል ማለት ነው። ስለዚህ እንግባ እስቲ። መጀመሪያ ማድረግ የምንችለው ምንድነው? ያው ዌብሳይቱን ከከፈትን በኋላ እዚህ ጋር ሪኩዌስት ትራያል የሚል አለ፣ እንከዋለን። እዚህ ጋር ስማችንን ስም አለ፣ ላስት ኔም፣ ጆብ ታይትል አለ፣ ወርክ፣ ኢሜል፣ ፎን፣ ካምፓኒ ሁሉ ነገር አለና እነዚህን ሁሉ እናስገባለን። እንግዲህ የት ሀገር ነው ይሄ መጠቀም እንችለው ስንል አሜሪካ፣ ካናዳ፣ አውስትራሊያ አለ። እስቲ ኢትዮጵያ እንደሚቻል ቼክ ላድርግ። ኢትዮጵያ አይቻልም። ኢትዮጵያ ያለን አንችልም አለስ ወይ በዘመዶቻችን ወይ በቤተሰቦቻችን ስም አድርገን ኢትዮጵያ የምንኖር ሰዎች እንደዛ ካላደረግን የሚቻል አይመስለኝም። እና እንደዚህ አድርገን እንገባለን። ኦኬ እኔ ኦልሬዲ አካውንት ስላለኝ አካውንት ውስጥ ገብቼ አሳያችኋለሁ። ይህንን ሪኩዌስት ትራያል ከሞላችሁ በኋላ ኤግዛም ሳይሆን ቴስት ነው የሚባለው። ቴስት አለች ትንሽ የቴስት ራሳችሁን ሪከርድ ታረጋላችሁ። ይሰጣችኋል፣ ጋይድ ያረጋችኋል። ራሳችሁን ሪከርድ እያረጋችሁ ያልኳችሁን ዌብሳይት እያያችሁ እየተጠቀማችሁ ይሄንን አድርጉ ይላችኋል በጽሁፍ። ያንን እያረጋችሁ የሚሰማችሁን ስሜት ለምሳሌ እዚህ አንድ የፒዛ ሻፕ የሆነ ወይ ደግሞ ፒዛ የሚሸጥ ድርጅት ካለ ወይ ደግሞ ሬስቶራንት ካለ እዛ ሬስቶራንት ክፈቱትና ይሄን ፒዛ ሳይዙ ይሄን ያህል ከዚህ መጠጥ ጋር እዘዙ ይላችኋል። ከዛ እሱን ኦንላይን ነው የምታዙት። እንግዲህ የሁሉ ስታደርጉ ስክሪናችሁ የኮምፒውተር ስክሪናችሁ እየተቀዳ ነው ማለት ነው። እና የምታልፉበትን ፕሮሰስ ያላችሁን ነገር ለማድረግ የምታልፉበትን ፕሮሰስ ይቀዳዋል ማለት ነው። ድምጻችሁን ሪከርድ እያደረጋችሁ እያወራችሁ፣ ያው እንግሊዘኛ ነው፣ ቤዚክ እንግሊዘኛ ነው። ምንም ያለ እንትን ቢጠይቅ ነገር አይደለም። እሱን እያወራችሁ ትቀረጻላችሁ። ያላችሁን ታስክ ታከናውኑና ቀላል ነበረ ከባድ ነበረ የሚለውን በመታወሩት አይምራችሁ ውስጥ የምታስቡትን ማውራት ነው በቃ ለማቋረጥ። ከዛ እነዛን ፊድባኮች ሰብስበው ለክላይንቶቻቸው ወይ ደግሞ ለቀጠሯቸው ድርጅቶች ያስረክባሉ። ከዛ እናንተ የሚከፈላችኋል እንደ ማስረዳታችሁና እንደ አጠቃቀማችሁ የሚከፈላችሁ። በእርግጥ ሙሉ ለሙሉ እንትን ካላላችሁ $12 ላይ ከፍሏችሁ ይችላሉ፣ ያላችሁን ነገር ካላሟላችሁ ማለት ነው። እሱን ከጊዜ ብዛት ጎበዝ እየሆናችሁ ስትሄዱ
እንትላላችሁ ማለት ነው። ሶ እኔ አሁን አካውንት አለኝ። አንዴ ፈተናውን አልፌ የተለያዩ ቴስቶች መጥቶልኛል። ትናንት ከትናንት ወዲያ ነው እንደዚህ ነውና ግን ምንም ስራውን ለመስራት ጊዜ ስላልነበረኝ ያልሰራሁት እና ስራው ይሄ ነው። ይሄ ያው በየጊዜው አፕዴት ያደርጋል። አሁን ለዚህ ስራ ይህን ስራ ከፈለጋችሁ ቴክ ስክሪነር ትላላችሁ። ከዛ ይወስዳችኋል ማለት የሁሉ ስራዎች ናቸው። በስልካችሁ የምትወስዱት አለ ማለት ፈተናው የፈተናው ሳይሆን ያው የምትገመግሙት አፕሊኬሽን ከሆነ በዚህ ይሆናል ማለት ነው። የምትገመግሙት ደግሞ ዌብሳይት ወይም ደግሞ በኮምፒውተር ወይ በማክ በዴስክቶፕ ወይ ደግሞ በዊንዶውስ ዴስክቶፕ ወይ ደግሞ በማክ ከሆነ ደግሞ ያሳያችኋል። እንግዲህ ሁለት ፔጅ አለ ማለት ነው። የሁሉ እንግዲህ ስራ ነው እና በኢሜይል ነው የሚልኩላችሁ። ሎጊን ላድርግ። ያው ኦልሬዲ ሴቭ አድርጌዋለሁ። ከዛ እዚህ ጋር አቬለብል ቴስት አለ። በየቀኑ አፕዴት ይደረጋል። ዞሮ ልክ እንደወጣ ቶሎ መውሰድ ነው። ሌላ ሰው ወስዶ የሆነ ኮታ አላቸው ለተወሰነ ፈተናዎች የተወሰነ ሰው ነው የሚፈልጉት። ቶሎ ገብቶ መውሰድ ነው። እዚህ ጋር ኮምፕሊት ቴስት ያሳያቸዋል። እዚህ ጋር ፕሮፋይላችሁ ይኖራል። እዚህ ጋር ሜሴጅ ሴንተር ይኖራል። እዚህ ጋር ደግሞ እንደምታዩት ስራውን ሰርታችሁ ከጨረሳችሁ በ7 ቀን ውስጥ ነው የሚያስተካክሉላችሁ ማለት ፔመንቱ የሚፈጸመው በ7 ቀን በፔፓል አካውንት ነው የሚያደርጉላችሁ። ይሄ ሬቲንግ ደግሞ ምን ያህል እንዴት ነው አወራራችሁ? ፈተና ውስጥ ፈተኑ አወራራችሁ እንዴት ነው? በደንብ ራሳችሁን ገልጻችኋለሁ፣ የሚሰማችሁን ነገር ገልጻችኋለሁ የሚለውን ነገር ከግምት ውስጥ ያስገቡና በጣም ጠቃሚ ነው ብለው የሚሰጧችሁ ሬቲንግ ነው ማለት ነው። ይሄን ይመስላል። ክፍያው እስከ $12 ነው። 10 ደቂቃ 15 ደቂቃ ይፈጅ ነው ፈተናው። እውነቱን ለመናገር እኔ ቴስቱን ስፈተን እንደዛ ነው የፈጀብኝ ነው። ይሄ በጣም ጠቃሚ ነው ብዬ አስባለሁ። ምንም ይሄ እንደ ሙሉ ጊዜ ስራ ምናምን ሳይሆን ከስራ ገብተን ዝም ብለን ቁጭ ስንል ምናምን ቼክ አድርገን የምንጠቀመው ነገር ነውና አይከብድም። ማንም ሰው መሰረታዊ እንግሊዘኛ ቋንቋ ስኪል ያለው ሰው መጠቀም ወይ ደግሞ በዚህ ነገር እንደ ኦፖርቹኒቲ ሆኖ ተጠቅሞበት ገንዘብ ማግኘት ይችላል ብዬ አስባለሁ። በ10 እና በ15 ደቂቃ ውስጥ በየቀኑ ስራው ላይ ያወጣ ይችላል። ወይ ደግሞ በየቀኑ ለምሳሌ ይሄንን ቴክ ስክሪነር ካልኩ በኋላ አሁን ዱ ዩ ሃቭ ሪታየርመንት አካውንት ይለኛል ነው ላዋለው። ለዚህኛው ስፔሲፊክ ቴስት የሚያስፈልጉ ሪኳየርመንቶች አሉና እሱን ካላሟላው ወደ ፈተናውን አላሟላም ይለኛል ማለት። አሁን መፈተን ያለብኝ ፈተና ላይ ይሄን ነገር የሪታየርመንት አካውንት ቢኖረኝ ለፈተናው ትክክለኛ ሰው ፈተናውን ለመውሰድ ትክክለኛ ሰው ናለው ማለት ነው። ምንም የፐርሰናል ኢንፎርሜሽን ለመውሰድ ሳይሆን አሁን ተማሪ ላልሆነ ሰው የትምህርት ጋር ግንኙነት ያለው ነገር ዌብሳይት ምናምን ማድረግ ትርጉም እንደሌለው እንደማለት ነው። ለምሳሌ ይህንን እንየው። which credit card company ምናምን ይላል እዚህ ጋር። እኔም ባንክ ኦፍ አሜሪካ ካለኝ ወይ ካፒታል ወይ ዲስከቨር ካለኝ ያለኝን እውነቱን ብናገር ይሻላል። ምክንያቱም ዞሮ ቴስቱን ሶስት ያለውን ነገር ሚስሊድ ባረጋቸው ወይ ደግሞ ያለውን ኢንፎርሜሽን በሰጥ ለምን አለኝ ይያልክ ሳይኖር ካለኝ ብለህ ካል ምናምን ተብሎ ሬቲንግን እዚህ ጋር ቅድም የነገርኳችሁ ሬቲንግን ላበላሹ ይችላል ማለት ነው። ለምሳሌ አሜሪካን ኤክስፕረስን ብያልኩት ከዛ ገባው ሜቢ ፈተና የሚፈልገው ሌላ ባንክ ያለ ተጠቃሚ ነው ማለት ነው። ገባችሁ አይደለ? ስለዚህ እንደዚህ አይነት ነገሮች አሉ። እንደዚህ አይነት ነገሮች በየቀኑ ከዚህ እድል ተጠቃሚ እንዳያረጋችሁ ሊያስችል ይችላል።
ግን ምንም እንዳልኳችሁ የሆነ መተዳደሪያ ምናምን የሆነ ገንዘብ ሳይሆን እንደ ተጨማሪ ነገር በ10 ደቂቃ በ15 ደቂቃ ውስጥ $12 ጥሩ ነው፣ መጥፎ አይደለም። ምንም ስልካችን ስንነካካ ወይ ቲቪ ስናይ የምናሳልፈው ነገር ነው፣ ወይ የሆነ ሙዚቃ ስንሰማ የምናሳልፈው ደቂቃ ነውና ይሄ ይጠቅማችኋል ብዬ አስባለሁ። ከወደዳችሁት ኮሜንት አድርጉልኝ፣ ሼር አድርጉልኝ፣ ሰብስክራይብ ማድረግ አትርሱ። በሚቀጥለው እንዲህ ተመሳሳይ ነገር ይዤ እመጣለሁ። ቀላል ሆኖ ገንዘብ ሊያስገኝ የሚችል ነገር ይዤ ለምጣ ሞክራለሁ። እንደወደዳችሁ ታምናለሁ። ባይ ባይ።